ሁሉም ሴት የሌለበት ግቢ ውስጥ ተከራይተን እንደማ ግን ሴት አላቸው ምናምን ሴት ልጅ አላቸው ሴት ልጆች አሏቸው ሆነ አይደል እንዴ ካልቻቸው ለምን ወይ ያቀንስ እንዴ እኔ ራሱ መች ለታሰልኝ ሳማክራች እንዴ ነው ሴት ልጅ ምናምን አቆ አጫውቶኝ ነው 18 አመት ልጅ አለች አላቸው ደና በቃ ደስ ብሎኝ እንደው ምናምን መኝታ ቤት ሲሉ እንዴ ይሄ ሰው የበፍቃደኝነት ነው ምን ብዬ ዘመናዊ ናቸው ብለ ስገባ አርፋለች ብለው ፎቶዋን አሳዩ ይሻላል ግን ከሱ አትሻሉም አሉ ምን ለማለት ፈልገው ነው አው ሙት ናቸው ማለት አቸው አሪፍ ነው አይደል አህ ይቻለናል ለኛ እኮ ምን እየሰራ ነው ዳብ እንደና አንተ ጎርፍ ነው አይደል ውሻ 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 አረበደ እንዴ አይደል ምንድን ነው ባቡር ባቡር በስማ በስማ አንተ ልጅ ጅቡቲ ቆይታለ እንዴ እኔ እንዴት እንደምትፈጥረው ብቻ አናተ እኮ በስማ ተሰጠው ነው ነጮች ምንድን ነው የሚሉት እንዴ የሆነ ነገር ግን ይሉታል ኤግዛምፕል ነው ምናምን ይሉታል አይደል ኤግዛምፕል ሴት ግን ይሄን ያህል ተወዳለህ ማለት ሴት ኧረ በስመ አብ የነቀልኩበት በሱ አይደል እንዴ ምን ትርሲ አዎ በሴት እኮ በፍቅር አዎ በፍቃደኝነት ነቀልኩላት ላንዶ መውደድ የለም ነገር ደስ ይላል ኧረ አግኝቼ መደደውን በነቀልኩላት አይ ጥሩ ነው ይቀናል ግን እንደምን እንዴ ግንባሬ ሴት ግንባሬን አታየውም እንዴት እንዴ ፈጣን ይመስላል ተላልጦ አዎ በጣም ኃይለኛ ነው ቀላል አይምሰል በሙዚቃ ታቆረ ጭንቅላት ይዤ ሴት ልጅ ግንባሬ ነች ካዩኝ በቃ ግንባሬ አዎ እንዲህ ሰውጣ እየተቸገርኩ ፉጫት ብቻ በፉጫት ግንባሬ አዎ ናለን ና ማምር እንደዚህ በቃ መንገድ እንዲሩኛል ለዴ ለግንባሬ ማለት ያው እንደመሽኩር ነው ይያልኩ አልፋል በቃ የኔን ጓደኛ ሳመጣት ኮፍያ አርግ ነው እሱ ችግር የለው ዛሬ ነው የምትመጣው? አዎ ወደ በኋላ ይዣት መጣ። ልጫወትላታ ነጻ ታረጋኛለሽ? እሺ እንዳትጫኒ አልጫንህም ግን ያው እንደ ኤልቪስ ምናምን ትለባብስና ያው ትዘፍንላታለህ ሌላ ወጣ ያለ ዘፈን። አረ ገበያ ለም አለኝ። በቃ እሱንም ቢሆን ታቀርብላታ። እሺ ኤክስ ሚክስ የሆኑ ዘፈኖችን ይዘላት ተቀበል። ያው ባሏን ለእንግዳ ቆንጆ ነው አይደል? አዎ ሱ አሪፍ ነው ይመስለኛል። ባሎ ቆንጆ ነው። አቀርብላታ ሰዓቱም እየደረሰ ነው መሰለኝ አይደል? አንተ ሰርጋለኝ ምናምን ስትላኝ ወይኔ አዎ አንተ ዛሬ ያለ ይለካ ባለፉ ያ ሰውዬ እኮ በሽጉጥ ሰዓት ይነገር እንዴት በምን ምክንያት ለምታ ለዚህ ለቤት ኪራይ ቀብዱ ምናምን እንትን የሰጠኝ ባንዳሌ ምናምን ብየው አሳምነው አሳምኝው ቀውጦ ሰርኩ ካለፈው በኋላ በቃ ይቅርታ ይበለኝ ልምከረው ምናምን ብሎኝ እኔ ደግሞ እሚመክረኝ ከሆነ ብዬ ባዶ ወዴ ልበላው ነው ሲል በጅቡት መከረ ተሰደደው እንዴ እስማ የዋህ ነገር ነው ላናቴ ነው የምትኩሰው ከከሰ እኔ ደግሞ በቃ ሽልሽል እያልኩት ሰው ሁለት ጻናት ግንባራቸው አነሰራቸው አዎ ይነሳቸው ማለት እነሱን ሲመታኔ ተሾሉ ከመለጥኩ ያው በቃ እኔ ሰርጌጄ ባዶ ቤት ሶምንት እንዳትል ምናት ነው ከዛ ስመለስ ግማሽ ኪሎ ገዝቼ አይደል ስጋ አይደለም ቲማቲም ነው እንጂ ስንገስ ቆርጥላታል አዎ ከፈለገን ቁርጥ እንደ ድልህ ምናምን አድርገን ማታን አዎ ከፈለገ እሱ ከተገኘን ላው ላይ ነጭ ሽንኩርት ምናምን እናርግላታል እሺ በቃ አንተ ቤቱን እንደሚሆን አድርግ ሞሉ ያለልህ እንዳትለውለው እንት ለባብሳ ለባብስ ያውስጥ ለገልብጣው አይ ዘናን ጠይዳ እንዳታዋርደኝ አይ ሰርካ ድም ዋናው ድምጽ እኮ አለህ ማለት ነው ድም እሺ ዳቪድ በለ ፋብላት ፋብላት እንትን እንዳይሏ እንዳይሳሳቱ ሰርገኛው አንተ መስላቸው እንዳይሳሳቱ በቃ እንዲ ነው አጀ ውበት
ጓደኛ መስተውት አለ ላንደን ብሎ ጓደኛ ብላክቦርድ ሆነ በቃ ይጃት ተማጥቼ ተጠበቀ ኦኬ ግን አንተ ተጠበቀ እርቦኛል እንት ባዶዴ እንደ ሌላ ጊዜ ግን አሳ ስጋ አሳ ኮተሌት ተወዳለህ አይደል አዎ በጣም ነው እንጂ ስለላህ ኦኬ አንይም ወጣውጡን ዘፍንልሃለሁ እሺ እሺ በል ኦኬ ቻው ባባ ሴቶች ቆሙ አደ ይሄ ነገራቸው ግን ባለ ቆማ ሴት አይደሉም ማን ባዶ ማንም Hey, Tim. Let's go. Let's go. Let's go. Let's go. Let's go. እንዳስቀመጡት አይገኝ ትንሽ ትንሽ ቀና ይሄ መሳሪያ ማን ነው አለ የጓደኛዬ አብሮኝ ኖራል ያልኩሽ ሙዚቃ ደሱ የባንዱ የታደ ታዲያው ሰርግ ምናምን አለበት ሲሰራ ግዚ ይጫ አሃ ዋ ይሄማ የጣላቸው ነው እንጂ እኔ በእናት ቶሎ በመጣ ይመጣል ትንሽ ግን ሳይቆይ አይቀርም መሰለኝ ወብ የሆነ ሰው ልኝ ሳልኩሽ